በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምህ ሞገስ ስምህ የደስታ ዘይት የሆነ የተቀደሰ ስም የተባረከ ተስፋ ያለ እግዚአብሔር በፊትህ ስለሆንንበት ተቀባይነትም ስላገኘንበት ጸጋ እናመሰግናለን። አቤቱ ሆይ ባንተ ጥበብና መላ አውጥተህ ስለምታስገባን አስተኝተህ ስለምታነቃን አሳቀደህ ስለምታስፈጽመን ክብር ምስጋና ላንተ ይሁን። ዘመናችንን በሞገስ ከልለው የተባረኩ ወራቶችን ጨምርልን። ይምረት ፊትህን ለዓለም ሁሉ እንድትመልስ አንተ ለምታስፈልጋቸው ለተጨነቁ ሁሉ መረጋጋትና ረፍት እንድትሰጥ እንጠይቃለን። ተስፋችንንም ባንተ ላይ አድርግልን። በዘመናችን ሁሉ ስለረዳህን በመውጣት በመግባታችን ሁሉ ስለተጠነቀቅልን በጉድለታችን ሁሉ በበረከት ስለሞላህልን የማይገባንን ህይወትና ህልውና ስለሰጠህን እናመሰግናለን። የሁሉ አምላክ እግዚአብሔር ሆይ ስንደክም የማትደክመው ጌታ ልባችን ሲዘል ሁሉ ጊዜ የበረታው አንተ አምላክ ስለምታነቃንና እስትንፋስን እንደገና ስለምትሰጠን ምስጋና ከልባችን ስካሪያም ላንተ ይሁን እንላለን። አቤቱ የሰራዊት አምላክ ቅዱስ የዓለም ተስፋ ልባችን ተስፋ ሲቆርጥ ሁሉ ጊዜ ስለምትደርስልን ተስፋ መቁረጥ እንደፈሳሽ እንደ ጎርፍም ይዞን እንዳይሄድ ነጥቀ ስለምታወጣን ከራሳችን ጋር በጣም ስንተያይ ወደ ሰዎችን በጣም አትኩረን ስንመለከት ሁሉ ጊዜ ወደ ተሰቀልከው ወደ አንተ ደምህን ወደ አፈሰስከው ወደ አንተ ወደ ታላቁ መድህን እንድንመለከት በቃል ስለምትገስጸንና ስለምታነቃን ጌታ ሆይ እናመሰግናለን። ቅዱስ አባት ሆይ ያየነው የሰማነው ተስፋስ ቆርጦን ከሆነ የምናየህ አንተ የምንሰማህ አንተ ተስፋችንን ታድሳለህና በእውነት እኔና ወገኖች አንተ ያለ ተስፋ ስለቆረጥንበት ዘመን ይቅርታ እንጠይቃለን። አቤቱ ሆይ ደመና ያያየን ለመዝራት ስለወጣን መነሻ ነገር የለኝም ብለን ከምንም የምትሰራውን ካለመኖር ወደ መኖርም ማምጣት የፈጠርከውን የሌለውን እንዳለ አድርገህ የምትጠራውን ከሞተ ነገር ህይወት የምታወጣውን ለሞተ ነገርም ህይወት የምትሰጠውን አንተን እግዚአብሔርን ስለዘነጋን በራሳችን ማንነትና አቅም ስለለካን አቤቱ ይቅር በለን። እንደ ቸርነት ለምድሪቱ ሁሉ ተስፋ እንድትልክላት የሰው ልጅ ሁሉ አንተን በማሰብና በማየት እንዲረጋጋ እንዲበረታ አቤቱ ሆይ እንጠይቃለን። ማጽናናት ብዙ የሆነ ካለቀው የምትጀምር ከሙጣጭም የምታበረክት እግዚአብሔር ሆይ ምስጋና ለታላቁ ስም እናቀርብልሃለን። ዘመናችንን ሁሉ በመባረክ ስለባረክልን እኛ የቀደርነውን አንተ ስለሰፋህልን እኛ የበተነውን አንተ ስለሰበሰብክልን እኛ ያዝረከረክነውን አንተ ስላስተካከልክልን እኛ ያፈረስነውን አንተ ስለሰራህልን እግዚአብሔር ሆይ እናመሰግናለን። መቸርነት በማይለወጠው ምህረት በዚህ ክፉ ዘመን የበረሃ ጥላ የምድረ በዳ ጓደኛ ስለሆንከን እስከ ሰማይ እስከ ህይወት እቅታ ደግሞ ልትመራን ቃል ስለገባህልን ጌታ ሆይ ምስጋና ላንተ ይሁን። የህዝብህን የልጆችህን ኃጢአት አበሳና መተላለፍ አቤቱ ይቅርበል። አይኖች አይተው ያዘኑበትን ጆሮችህም ሰምተው ያዘኑበትን በደሎችና ኃጢአቶች ሁሉ በቀራንዮ በፈሰሰው በንጹህ ደም አቤቱ ጠብልን። በምድር ላይ የተመዘዘ የማት ሰይፍ ወደ ምህረትህ ሰገባ እንዲገባ አቤቱን ጠይቀሃለን። ሞትና ጭንገፋ በስምህ እንዲታገድ የታመሙ እንዲድኑ
ወደ ሞት ያዘገሙ ያሉ ወደሚወዷቸው ቤተሰባቸው እንዲመለሱ እንለምናለን። ቅዱስ ያለም ተስፋ እግዚአብሔር ሆይ ከክፉ ዘመን መከራ ከአስጨናቂ ምሳቶች ሁሉ በቸርነት አድነን። ጥላ ከለላ ዋስጠበቃ እንድትሆነን አቤቱ እንማልዳለን። ይህን ሁሉ የምንለምነ ጌታ ሆይ ስለሚከባን ስለ ታላቅነታችን ስለ መልካምነታችን ሳይሆን ስለ ቸርነት በእኛ ላይ ስላለ ፍቅር በቀራንዮ አደባባይ እጆችህን ለቅነዋት ስለኛ ስለ መዝርጋት አቤቱ እንማጸናሃለን። ሰውርህናልና ረድተህናልና ደግፈህናልና አሻግረህ እዚህ አድርሰህናልና ክብር ምስጋና በማደሪያህ ላንተ ይሁን። ስለ ቸርነት ስለ ምሕረት ታላቅነት ብዙ መርዶ ባለበት ዓለም ላይ የምስራች ድምጽ ስለሆንክልን ብዙ ሰቆቃ በሚሰማበት ዓለም ላይ የሰማይ ተስፋን ስላስጨበጥከን ብዙ የሞት ዜናዎች በሚሰሙበት ዓለም ላይ የሕይወትን ቃል ስለሰጠህን እግዚአብሔር ሆይ እናመሰግናለን። ባንተ ስለበረታን ባንተ ስለተጽናናን ምንም የማይሞላውን ኑሯችንን ሸለቆ አንተ በረከት ስለሞላው እግዚአብሔር ሆይ ምስጋና እናቀርብልሃለን። እንደ ቸርነት እንደ ምሕረት ታላቅነት በመናልፍበት የሕይወት ትግል የኑሮ ታወረድ ሁሉ ያለመመረር ያለማዘንና ያለመጨነቅ አንተን ያየንና ተስፋ ያደረግን በደል እንድንወጣ ጸጋ እንዲያግዘን ጠይቃለን። ጌታ ሆይ የሰው ልጅ በተለያየ ጭንቀት ውስጥ በተለያየ የኑሮ ቀንበር ውስጥም ያለፈ ነው። ያንተ ይቅርታና ምሕረት ዛሬ እንዲደግፈን የተኙ እንዲነሱ ለሞት የሚያንቀላፉ ደግሞ ለሚወዷቸው ስትላቢቱ እንዲመለሱ ጠይቃለን። የይቅርታ አምላክ እግዚአብሔር ሆይ አቤቱ ይቅርበለን። በፊት በበጎነቱ የቆመ ደግነኝ ብሎ የሚያወራ ማንም የለም። ሁላችንም ኃጢአተኞች አንተን ያሳዘንህ ነን። አቤቱ ጌታችን ሆይ ከንቱ ኑሯችንን ሁሉ አንተ ይቅርበለው። ሳምንቱን በሰላም ስላስፈጸምከን ቀኑም የናንተ ነው ብለህ ስላዘዝክልን ምስጋና እናቀርብልሃለን። ልታበረታን በቃልህም ልታጽናናን ቀኝ በሆነው መንገድህ ደግሞ ልትመራን አቤቱ ስለጨከንክልን ጌታ ሆይ ተመስገን። በጭንገፋ ውስጥ ሕይወትን በቸነፈር ውስጥ ምጤናን በሞት ውስጥ ደግሞ መኖር እንድታድል አቤቱ እንማጸናሃለን። የሰጠህንን ዘመን ለበረከት እንዲሆንልን ከሚያጸጸትም ሕሊና እንድታድነን ካለውና ከሚመጣው ጥፋት ሁሉ በቸርነት እንድትጋርደን አቤቱ እንጠይቃለን። ከደም የተነሳ ከመስዋዕትነትህም የተነሳ ከታላቁም የቀራንዮ ዋጋ የተነሳ እኛ ባሪያዎች የዳነን የተረጋጋንና ሕይወትን ያገኘን እንድንሆን እንለምናለን። ሁሉን ታደርግልናለህ። አንተ መልካም አምላክ ነህ። እኛን ሳይሆን ራስህን አስበ በጎነትን ተፈስልናለህ። ጌታ ሆይ ካንተ ጋራ ኑሮ መልካም ነው። ካንተ ጋራ ሕይወት መልካም ነው። ካንተ ጋራ ተራራውም ሸለቆም መልካም ነውና ተመስገን። ቅዱስ ያለም ተስፋ እግዚአብሔር ሆይ ምንም ነገር ጥያቄ እንዳይሆንብን ዛሬ ስምህ ዛሬ ቃልህ ዛሬ በቀራንዮ የፈሰሰው ደም መልስ ይሆነን። በአማኑኤል ስምህ በተወጋው ጎን በተመታው ራስ በፈሰሰው ደም በእንተ ማርያምም አሜን።